በማቴዎስ ወንጌል ላይ ደስ የሚል ቃል አለላችሁ። በማቴዎስ ወንጌል ምዕራፍ 6 ቁጥር 23 ላይ ከሃይወል ጀምሮ አንብላችሁ። አይን የሰውነት መብራት ነው። ስለዚህ አይን ጤናማ ሆነ መላው ሰውነት በብርሃን ምን ያደረገ ነው? የተሞላ ይሆናል። አይንክ ታማሚ ሆነ ግን መላው ሰውነት በጨለማ የተሞላ ይሆናል። እንግዲህ በአንተ ውስጥ ያለው ብርሃን ጨለማ ሆነ ጨለማ እንዴት ምንድነው? አዎ ከሌሎች የተበላሸ ህይወት ጋር ከተበላሸ ሲስተምና ዳርክ ወርልድ ጋር የኔናንተ ዓለማውቅ ሲደመር ጨለማው ምን ያደርጋል? ኑሯችን ምን ያደርጋል? እጅግ መካሪውም እኮ ራሱ በጨለማው ውስጥ ያለ ሰው የሚያዝንልህም ሰው ራሱ። ስለዚህ ምን ይሄኛው ስለ ፊዚካል ነገር አምጥቶ ግን የሚናገረው ስለ ስፒሪቹዋል ላይት ነው፣ ስለ መንፈሳዊ ብርሃን ነው። ከዛ በተፈጥሮ ህግ ስትመለከቱ እግሬም ጉልበቴም ሁሉ እነዚህ ጉልበቶች ሁሉ የሚሰሩት ከዚህ ብርሃን የተነሳ ነው። አይኔ ባያይ ኖሮ እርምጃዬ ለሞት ይወስደኛል፣ ለስኬት ይወስደኛል። እነዚህ ነገሮች ሁሉ ብርሃን ስላለኝ በትክክል ተቀመጣ። አይኔ እውር ከሆነ አይኔ ማየት ካልቻለ ሁሉ ነገሬ ለጠላት፣ ሁሉ ነገሮች ለጠላት ነው የሚሰሩት፣ ለእኔ ጉድለት ነው የሚሰሩት፣ ለእኔ ሞት ነው የሚሰሩት፣ ለእኔ ውድቀት ነው የሚሰሩት። ምክንያቱም እኔ ከማየት ምን ስላደረኩ ማለት ነው፣ ስለጎደልኩኝ። ስለዚህ አይኔ ሲበራ ግን ሙሉ ሰውነቴ በነፃነት መራመድ ጀምራል። ስለዚህ ዋናው ትንሹ አይኔ ከሆነች መላው ሰውነቴ በምን ውስጥ ነው ማለት ነው? በብርሃን በስኬት ውስጥ ነው፣ በመከና ውስጥ ነው። የሚፈልገውን ነገር ወደ ማድረግ የሚችልበት አቅጣጫ መሄድ የሚችልበት ላይ ውስጥ ነው ያለው። ለምን? አይኔ ስላለ። ልክ እንደዚሁ እውቀታችን የእግዚአብሔር እውቀት ሲሆን ሁሉ ኑሯችን ምን ይሆናል ማለት ነው? ጤናማ ይሆናል። አንተስ እኔናንተ ስንለወጥ ብቻ ነው ነገሮች መለወጥ ጀመሩት። ከእኔናንተ ውጭ ተለውጦ እኔናንተን የሚቀይር ምንም ነገር የለም። በጣም በገንዘብ በስራ በሆነ ስልጣን እንደምንቀይር ካሰብን ዋጋ የለም። የትም ብንደርስ እኛው ስለሆንን በዛ ኃይል እንዲያውም ሞት እንፈጥራለን። ብዙ ሰዎች ብር ሲያገኙ የሚጠፉት ለዚህ ነው። ለምን? ብር ምናልባት ልብስ ያለብሳል እንጂ አንተ ማንነት ሊቀይርህ። እንዲያውም አንድ ጠመንጃ አንድ አለማዋቂ ልጅ ላይ አንድ ትንሽ አራት አመት ልጅ ላይ ክላሽ እንደመስጠት ነው። የማያውቁ ሰዎች ስልጣንና ብር ሲኖራቸው ዲስትራክት የሚሆኑት ለዚህ ነው። ለምን? ያው ጨለማው ነገሮቻቸውን ሲሰሩ የስተት አቅማቸው በብሩ ልክ ምን ያደርጋል ማለት ነው? ይጨምራል። ስለዚህ ትልቅ ችግር ፈጣሪዎች ሆናሉ። ትልቅ አቅም ሲኖራቸው ትልቅ ዲስትራክሽን ፈጣሪ ሆናሉ። ለምን? ፕሮሞት የሚያደርጉት ያው ኔቸራቸውን ስለሆነ፣ ያው ባህሪያቸውን ስለሆነ። ግን አንተና እኔ መሰረታችን ጤናማ ከሆነ እውነተኛ ብርሃን ውስጥ ካለን ግን ለምንኖረው ለማንኛው ነገሮች ሁሉ ያው ያለንን ነገር ማከፈላችን አይቀርም። ስለዚህ እግዚአብሔር የሚለውጠው ኑሮን ነው። ማንን ነው? እስኪ እኔን ነው በሉ። ፕሊዝ ዛሬ ጊቭ አፕ አርጉ። ተስፋ እንድንቆርጥ እንፈልጋለን። ከውጭ እንዳትታገሉ። አይንክ ጤናማ ከሆነ መላው ሰውነት ምንድን ነው? ጤናማ ይሆናል። ለዚህ ነው እግዚአብሔር ጨጓራን ስተ ጨጓራ መፈወስ ብለምን ፕሮብሌም በስጋ ላይ ሺ ነገር ሊመጣ ይችላል። ግን ጤንነት ወይም ፈውስን ብቻ ሳይሆን ፈውስን እግዚአብሔር ፈውስ ያደርጋል ማለት ነው። ጤናማ ኑሮ ነው አይደል የሚፈልገው እግዚአብሔር ያለምን። በጤናማ የምትኖርበትን ትምህርት ካስተማረ በሽታ አንተ ታገኝ። በሽታ ወደማታገኝበት መንገድ መሄድ ጀምራለህ። እግዚአብሔር ለዚህ ሁሉ ፈውስ አይደለም። እግዚአብሔር ፈውስ አይደለም አጀንዳው፣ አንተን ጤናማ ማድረግ ነው። በእውነተኛ ብርሃን ውስጥ ካለን ሞት ሊያመጣ ወደሚችለው መንገድ እንኳን አንሄድም። ለምን? የማንሄደው አይናችን ኦልሬዲ ምስል አደረግባት ስለበራ። ስለዚህ አይናችሁ እንዲበሩ ወደዚህ ብርሃን እንድትመጡ ነው መጸለይ። ኤፌሶን ቤተክርስቲያን የጸለዩት ለዚህ ነው። የልቦናችሁ አይን ምን እንዲያደርግ? እንዲበራ። ያ ማለት ማን እንደሆናችሁ እንድታዩ፣ ምን እንደሆናችሁ እንድትገነዘቡ፣ ከዛ በኋላ ከማንነታችሁ ተነስታችሁ ከእውነተኛ ማንነታችሁ ተነስታችሁ ስትኖሩ በቃ የለም ማንም ሊነቀንቃችሁ አይችልም። ሰይጣንም አንዳች ቀድሞ መጥቶ የእኛን ብር ከባንክ አይወስድም። አንዲት ቅንጣት ምታል ድስት ከቤታችን አይሰርቅም።
አንተ ላይ ግን ክፉ ዘር ከዘራ ብሩንም ድስቱንም አንተ ታባሯለህ። ምክንያቱም የብሩም የቤት ውስጥ የሚያለውቃ ባለቤት ማን ነማት ነው? አንተ ዘሩን ከዘራ በኋላ የመጀመሪያ አታክ የሚያደርገው ያንተን ውቀት ነው። ለዚህ ነው በይሁዳ ላይም ሐሳብን ምን አድርግ ይላል? ሲጨምር ተቀበለው። ከዛ ኑሮ እሱ እንዴት እንደሚሸጥ እንዴት እንደሚያጠፋ ቸው ለክ እንደዚህ ነው። ጥፋት የመጀመሪያው ነገር የሚመጣው ከልባችን በሚዘራው ዘር ነው ማለት ነው። ስለዚህ ይሄንን ዘር ይሄንን ማንነት እኔና አንተ እንዳናቀውና እንዳንሸወድ እንዳይመጣብን ወደኛ ህይወት የሚመጡት ነገሮች ሁሉ ቢዘር እንድንናረግ እንድንለይ እግዚአብሔር የእውነት መንፈስን ምን አድርጎናል? ሰጥቶናል። ስለዚህ የእውነት መንፈስን በእውነት ከስሜታዎቻችን አልፈን ከተረዳን ለማንኛውም የሚጠቅም ሰው ነው በመካከላችን ያለው። በየትኛውም ቦታ ላይ ጠቃሚዎች ነን። ጠቃሚ እንዳንሆን ያደረገን የተሳተ እምነት ስላለን ስለራሳችን ይህን አልችለውም ይህን አላደርገውም የሚል ክፉ እምነት ስላለን፣ ያን ደግሞ ከእግዚአብሔር ያመጣችሁት አይደል? ከሰው ከአካባቢ ምን ያደረጋችሁት ነው? የተማራችሁት ነው። እዚህ እግዚአብሔር እንደሚያውቃችሁ ራሳችሁን ይወቁ። እግዚአብሔር ፍቅር ነው ካላችሁ ፍቅር ናችሁ እናንተ። እግዚአብሔር ሰጪዎች ናችሁ ካላችሁ ምንድን ነው? ስለዚህ እግዚአብሔርን ነገር እያደረግን የስጋችን ነገር ቢሞት ይገባዋል። ለምን እንዲሞት ነው የተፈጠረው? ራሱ ፔን የለውም። አንድ ነገር ደግሞ እስክችሉት ነው ልንገራችሁ፣ ከቻላችሁ በኋላ ራሱ ስጋ ይናፍቀዋል። ልንገራችሁ፣ መጸለይ ከጀመራችሁ በኋላ ከለመዳችሁ በኋላ በጣም የሚያማችሁ አለመጸለይ ነው። መማር እግዚአብሔርን ቃል ማጥናት ከለመዳችሁ በኋላ በጣም የሚያማችሁ ምንድን ነው? አለማንበብ። ትንሽ ግን የሚታገላችሁ ለምን? ሌላ ህግ እስክትሰብሩ ድረስ። አለማንበብ የሚባለውን ህግ እስክትሰብሩ፣ አለመጸለይ የሚባለውን ህግ እስክትሰብሩ ድረስ ሁሉ ነገር ስለሚይዛችሁ ማለት ነው። ከዛ ትራንስፈር እስክታደርጉ ድረስ፣ ከዛ ነፃ እስክትወጡ ድረስ አታክ ሊያደርጋችሁ ይችላል። ግን ከወጣችሁ በኋላ ከዛ በኋላ ለዓለም ነገር ሞኞች ነው የምትሆኑት። አይቻልም። እንዴት ነው የምችለው ታላችሁ? ለምን? በእግዚአብሔር እውነት ኦልሬዲ መኖር ስለጀመርን ማለት ነው። እና አይነት ጤናማ ታማሚ ከሆነ መላው ሰውነትህ በጨለማ ውስጥ ነው። ዛሬ እግዚአብሔር የእውነት ሊረዳን ይፈልጋል። የሚያግዘን መንፈስ በመካከላችን አለ። አይናችን ያብራል። እግዚአብሔርም ብርሃን ይሁን አለ። ብርሃን ሆነ ይላል አይደል? ከዛ ይህ ብርሃንን እግዚአብሔር በፍጥረት ላይ ሲያበራ አይታችኋል አይደል? በአዲስ ኪዳን ደግሞ አመጣና እግዚአብሔርም በሁለተኛ ጊዜ ብርሃን ይብራ ብሏል አለ። ይህ ብርሃን ደግሞ የበራው በሰው ልብ ውስጥ ነው። ሁለተኛ ቆሮንቶስ ላሳያችሁ ማለት ነው። አሜን። እሺ፣ በዚህ ሳምንት ልሳን ጸልዩ ብያችሁ መቼ ነገርኳችሁ? ውርደት አለ እየጸላችሁ ነው። እኔ ብዙ ነገሮች ሰምቻለሁ። ስለዚህ ይህን ሳምንትም ደግምላችኋለሁ ማለት አንዳንድ ነገር ኮንፊውስ ሲያደርጋችሁ ነፍሳችንና ህይወታችን እንዲስተናነቁት ዳራ ባጋጃ ናፋቻ ዜሌኬሬኩራ ባሻ ለባስ እስቲ ካርጉ ዘቦር በልሳን ጸልዩ። የእውነት ግራቪቲውን አልፋችሁ ትላላችሁ። ልክ ሁሉን ነገር ወደምታሸንፉበት ወደተኛው ፕላትፎርማችሁ ላይ ትመጣላችሁ። ለወር ከሆነ ሌቭል ወጣችሁ ከፍ ወዳለው ሌቭል ትመጣላችሁ። እንደዚህ ይላል አራት ሁለተኛ ቆሮንቶስ ምዕራፍ አራት ቁጥር ሶስት ላይ ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉት ነው። የእግዚአብሔር አምሳል የሆነውን ክርስቶስን የክርስቶስን ክብሩን ወንጌል ብርሃን እንዳየው የዚህ ዓለም አምላክ የማያምኑትን ሰዎች ልብ ምን አድርጓል? አዎ፣ ሰይጣንም ዓላማው ምን አድርጓል ማለት ነው። ስራው ምንድን ነው? ማሳወር። ስለዚህ ማሳወር ይሁን ብርሃን ትክክለኛ እውቀት ከሆነ ማሳወር ማለት የተንሻፈፈ እይታ ውስጥ እንዲገቡ እግዚአብሔር ያልነገራቸውን እውቀት እንዲያውቁ በሃይማኖት በተለያየ ነገሮች ሁሉ ሮንግ ነገር ይነግራቸዋል ስለ ማንነታቸው። ስለዚህ እግዚአብሔር ካሰበላቸው ክብርና ማንነት ወርዷል ማለት ነው። እኛ የምንሰብከው እያልና ቁጥር ስድስት ላይ በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን ይሰጥ ዘንድ በጨለማ ላይ በጨለማው ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን ምን አድርጓል? ማርታ ፕራባሽ እግዚአብሔር በልባችን ምን አድርጓል ማለት ነው? የክብሩን እውቀት አይደለ? በምናችን ውስጥ ይላል በልባችን ይብራ ብሏል ማለት ነው። አንተና እኔ የአባታችን አምሳሎች ነን። ኑሯችን ልክ እንደ አባታችን ሌላ እንድንኖር የሚነግሩን ያንን ነገሮች ሁሉ ለመጣል አታክ ለማድረግ ምን ማድረግ አለብን ማለት ነው? መወሰን አለብን ማለት ነው። ከዛ ይህንን ስንወስን
የትኛውን ቦታ ላይ ስንሆን እኛ ተለውጠን ትክክለኛ እግዚአብሔርን አይዲያ ይዘን ሲወል ብንሄድ ሲወልን ገነት ማረጋችን አይቀርም። እንዳዳም ደግሞ እውነተኛ ገነት ላይ ቁጭ ብለን ደግሞ ከተወላሸን ገነትን ሲወል ማረጋችን አይቀርም ማለት። ስለዚህ ፍጹም የሆነው ሰው ፍጹም ቦታ ነበረ፣ ፍጹም ወደ ዓለሙን ሲሻገር ያንን ስፍራ ምን አርጎታል ማለት መርገምናች ማምጣት የማይገባን ነገር አስመጣበት። ስለዚህ አሁንም በዘፍጥረት ምዕራፍ ላይ የተነበረ ጀመረውን ነገር ሁለተኛው አዳም ሲመጣም መጥቶ ያሰቡት እነሱ ችግራችን ፖለቲካ፣ ጦርነት፣ ራብ፣ ችግር፣ ምግብ ነው ብለው አቴንሽኑ ለመውሰድ በሽተኛ መጥቶለታል፣ ምግብ አንጠሩታል። አንዳች እግዚአብሔር የለውም ማለት ሊለውጥ የመጣው ምንድን ነው ማለት ነው? ሰውን ነው። መለወጥ ያለብህ አንተ ነው። አንተ ስትለውጥ የምትኖርበትን ፖለቲካ ትለውጣለህ፣ የምትኖርበትን ምግብ ትለውጣለህ። ስለ ምግብ አልመጣም እግዚአብሔር፣ ስለ ፈውስም አልመጣም። ዋናው ነገር ሰው ወደ ቦታው እንዲመለስ። ወደ ትክክለኛ ቦታ ከሆነ ጤንነቱን መፍጠር ይችላል፣ ሀብቱን መፍጠር ይችላል፣ ሁሉ ነገር ማራገጥ ይችላል። ግን ለውጡ ለሚያስበው ዛሬ ሰው የሚያስበው ምንድን ነው? ምድራችን ስለዚህ ስለ ኢየሩሳሌም እንትላለን ስለ ምናምን ትድል ስለ ምንም አንዳች አያወራም። እሱ ስለ ህግ ስለ ምንም ነገር አያወራም። ስለ ምድር አንዳሩት አያውቅም። የዚህ ሁሉ ባለቤት ሰው ነው። ሰው ከተነካ ሁሉ ነገር ይነካል። ኦ ፕሬዝ ጋድ። አሁን ከእኛ ውጭ የሆነ ነገር ይፈጠራል ብለን የምናስቡ ሰዎች ልንገራችሁ፣ ምንም ነገር የሚፈጠር ነገር የለም። እቺ ዓለም ለአንተና ለእኔ ተላልፋ እኔ እናንተን ለመለወጥ እግዚአብሔር የፈለገው ለዚህ ነው። የዚህ ዓለምም ኢንቫይሮንመንት የሚለወጠው ምንድን ነው ማለት ነው? የሰዎች ዓለም ሲያደርግ ኢሮፕ ሂዱና ተመልከቱ። የሰዎች የህይወት ደረጃ በምግብ ደረጃ በሰው ደረጃ ያሰቡት ጥቂት ሀሳብ አለ። ስለዚህ ስትሄዱ ሁሉ ነገር ሰውን የሚያገለግል ነገር ይታይበታል። ያንን ማለት ደግሞ ኢሮፕ የምትባለን ከተማ ከሰማይ አልወረደችም። መላእክት አሰሩላቸው። አንዳንድ እኛ ጋር ደግሞ በጣም ያስቀኝ ቆንጆ ነገር ሲታይ እኛ ጋር ይህን መላእክት ነው የሰራው ይባላል። ምን ነው ሰው ይባላል? ድንቅ ነገር ለማይታይ ነገር የሚሰጠው ማለት አይደለም። ጎጆ ቤቱ ሰው ይልና ደግሞ የሆነ ላሊበላ መስታይ መልአክ ነው ይባላል ማለት። ይህ ማለት በቃ እኛ ምን አይ ጨለመውስ እንዳለም ታውቁት ማለት። እዛማ ብትሄዱ ማለት ነው አብልና መንፈስ ቅዱስ የሰሩት ልትሉ ይችላላችሁ። ግን ያንን ምድር የሰራው ማን ነው ማለት ነው? ሰው ነው። ስለዚህ እግዚአብሔር አፍሪካን ደግሞ በቃ እንዲድትሆኑ ላልወሰነባት የእኛ እውቀት ሌቭል ምስል ሆነ ማለት ነው እታች ስለሆነ፣ ስለዚህ በዚህ በደካሚ ህይወት ነው ማለት። ስለዚህ መንቃት ያለበት ከኛ ውጭ ይምጣ ተማም እናም ብለናል ማለት። እኛ ወደ እውነተኛ ብርሃን ስንመጣ ወደረም ጠላም አፈሩ ወርቅ ይለብሳል። ፕሬዝ ጋድ። አፈሩ ምን ይበልቃል? ወርቅ ይለብሳል። እነሱ አልፋት የሰሩት እኛ ካሰብን በወርቅ አስፋልት መስራት እንችላለን። በቃ አይቻልም ብለን ማለት ምንም ይሄን ትሆን ዘንድ እግዚአብሔር ፈቅዷል። ፕሊዝ የእውነት ማለት ነው። ከዛ እግዚአብሔር ሁሉን ነገር ኤቭሪ በሁሉ ቦታ ላይ እስቴፓችንን ሊመራን ዝግጁ ነው። ሁሌ ግን በመንፈስ ከአባታችን ጋር ለመማር ሬዲ ነው። ለምን? ታይም ያስፈልገናል አደለን? ታይም መስጠት አለባችሁ። ሁሉን ነገር በአየር ላይ ታገኙት። አሁን እኮ ይመስላል እንጂ እኮ እኛ እየሰራን ሁሉ ያለነው ህብረት እያደረግን ነው። ስራ ምናምን አለን እንጂ ምን እያደረግን ነው ማለት ከገንዘብ ጋር ከስራ ጋር ምን እያደረግን ህብረት እያደረግን ጎግል እያደረግን እየሰማን ጊዜያችን ይሰጠን። ከዛ ተጣብቀን እዛ ኖራለን ማለት ነው። ችግር ሲመጣ ደግሞ ወደ ጌታ እንመጣለን ማለት ነው። እየተኮረኮምን ከምንመጣ ለስራም ጊዜ አለው መንፈሳዊም ነገር ምን አለው ማለት ነው ጊዜ አለ። ለሁሉ ነገር ጊዜ አለው አይደል? በቃ ተንበርክከ መጸለይ አለብን። ጥቂት ታይም አግኝተ ብዙ ነገር ለኑሮ መስጠት ይችላል። ለኑሮዬ፣ ለትዳሬ፣ ለገንዘቤ ትክክለኛ ነገር ልሰጥ እችል ዘንድ እግዚአብሔር እኔን ያገለግለኛል። እኔ ከተመረስኩ ግን ሁሉ ነገር አለቃ ማለት ነው። እዚህ እኔ እናንተ እንዳንመረስ፣ እኔ እናንተ አታክ እንዳንደረግ እግዚአብሔር የፕሮቴክሽን ስፒሪት ሰጥቶናል። የእውነት መንፈስ ሰጥቶናል። በራስ ማንነት ምን እንዳናደረግ ከሰው ከዓለም የመረጠውን ነገር ተነስ እንዳናገር። ሁል ጊዜ የእስራኤል ሰዎች እንዲገርሙኛል በእስራኤል ታሪክ ስለማነባቸው ችን ሰሞን በቃ የሆነ ንጉስ የሆነ አሳ ወይ ምን የሚባል ንጉስ ይነሳና የዳዊትን መንገድ ሄደና ተሳካለት፣ ወይ ደግሞ ያልተሳካለትን የሮባምን መንገድ ሄደና ወደቀ ይባላል ማለት ነው።
ግን ሁሉ ግዜ አንድ ብርቱ አንድ ወደቀ ንጉስ ስታዩ ፖይንታቸው አንድ አይነ አንዱ ንጉስ ይነሳና በእስራኤል ዘንድ የነበረውን ጣውትን ያጠፋና ያፈራረስና ሌሎች አምልኮችን ማጥም ሌሎች ነገሮችን እግዚአብሔር ውጪ ሆነ ጣውቶችን ያፈርስና ከእግዚአብሔር ቤት ውስጥ የተደበቀውን መጽሐፍ ቅዱስ ወይም ቃል ያወጣና ካህን ይሾምና ያስነብባል፣ ለህዝብ ያሰብካል፣ ይናገራል፣ ያድሳል፣ መስዋዕት ያደርግና ሲልክ ሲደረግ ልክ ከእግዚአብሔር ቃል ጋር ሪሌሽን ህብረታቸው ሪስቶር ሲያደርጉ ምድራቸው በሰላም ኖረች ይላል። ጦርነትም አልገጠመውም። ያ ንጉስም ፕሮስፐር አደረገ ይላል። አያችሁት? ኬዙ ህብረት ከሚያደርግበት ነገር ጋር ነው እንጂ ከወታ አደርጋል ነበር ማለት። አንዳንድ ጊዜ ደግሞ በጣም ብዙ ፕሪቪሌጅ ኖራቸው ብዙ ነገሮቻቸው ትልቅ ነገር ደግሞ የሚያጡ ንጉሶች ነበሩ። ለምን? ህብረታቸውን ከእግዚአብሔር ውጭ አድርገው ከሌሎች ነገር ጋር ሲያደርጉ ያላቸውን ትላልቅ እድል አተው። ለምሳሌ ሰለሞን ትልቅ ጥበብን ቤተ መቅደስ የሰራ ሰው፣ ትልቅ ክብር የነበረው ሰው፣ ዓለምን ያስደነቀ 3-4 መጽሐፍ የጻፈ ሰው በባይብል ላይ ማለት ነው። የጠፋው ጣዖት አምልኮ ነው። ጣዖት እንደሚያመለከው ሴት ወዶ ነው። እግዚአብሔር ደግሞ እንዲህ ብሎታል ዘዳግም ላይ ንጉስ ብዙ ሴት አያብዛ። ብዙ ያብዛ ችግር የለም፣ 10 ይድረስ። ግን እንደ ሰለሞን ስንት ነው? 300 አይደል? አ አጣቋቸው እንዴ? እኛ ቸርች ደስ ይላልኩ ታውት ችግር የለም 300 ከዛስ ይወላችሁ። ከዛ ሁሉን ለማስደሰት ደግሞ 300 ሲመጡ ብዙዎቹ የራሳቸው ምን አላቸው? ኤክስፒሪየንስ አላቸው። ስለዚህ ወደ ጣውታቸው ስለዚህ ሲሄድ በዮታ ሲሄድ ክፉ ትምህርት ለመደ ወሰደ አዳፕት አደረገ because of your need ማለት ካለው ለስት ፍላጎት ማለት። ስለዚህ ያንን ነገር አደረገ። የዛን ጊዜ ያ ዘዳግም የተጻፈው ማለት ከእግዚአብሔር መንገድ ሄደ። ከዛ ወላን ንጉሱን ነው ለመጀመሪያ ጊዜ የእስራኤል ንጉስ የእስራኤል ኔሽን ለሁለት ምን አደረገ? ተከፈለ። ትልቅ ዲስትራክሽን አመጣ በመንገዱ እና ሲምፕል ወርድ ነው ሳተው ዘዳግም ላይ ያለ ንጉስ ብዙ ሚስት ምንድነው አያብዛ፣ ብዙ ሀብትም አይሰብስብለት፣ ብዙ ወርቅም አይኖረው ማለት። ሲምፕል ወርድ ለምን? እግዚአብሔር ቀንቶበት አይደለም ማለት ነው። በዛ መንገድ የሚመጣበትን ዲስትራክሽን ስለሚያመጣ እና እግዚአብሔር ለዚህ ጥቂት ነገር ነው ያበራላችሁ። ዋናው አንተ ነህ። ሁሌ አንድ ነገር አስቡ። ዛሬ ምነግራችሁ ነገር ለምኖረው ህይወት ሁሉ ለሚመጡት ነገሮች ሁሉ ከውጭ ምንም ነገር አትጠብቁ። ወሳኙ እኔ ነኝ። የጻድቅ አይኖች ራሱ ላይ ናቸው። ራሳችሁን ተመልከቱ። እናንተን ሳያልፍ በእኛ ህይወት የመጣ ነገር የለም። እኔን ሳያልፍ ወደ እኔ ህይወት የሚገባ ችግር የለም። እኔን ሳያልፍ ወደ እኔ ህይወት የሚመጣ በረከት የለም። እኔን ክሮስ ማድረግ አለበት አይደል? ስለዚህም ነው ኢየሱስ ክርስቶስ በምድር ለአባታችን ራሱ ብለሲንግን ለማምጣት አካል መልበስ ያስፈልገው፣ የምድር ህጋዊ ገዢ ለመሆን ማለት ነው። እና መንፈሳዊም መርህ ነው አሰራሩ ማለት ነው። እና ሁላችንንም እግዚአብሔር ብድግ እያደረገ ወደ በረከት ማስገባት በጣም ቀላል ነው፣ ግን በዛ መልክ አይደለም የሚሰራው። እግዚአብሔር ሁሉን ነገር እስክናምን ድረስ የሚለውጣል። ለዚህ ነው አምነን ነው የምንባረከው። እግዚአብሔር ይናገረዋልም ብላ ያመነች ሴት እሷ ምን ያደረገች ነች? የተባረከች። ብለሲንግ ከእግዚአብሔር ጋር መስማማት ነው። ጌታ ይባረክ። ፕሬዝ ጋድ። አብዲ ጋር ደግሞ ትንሽ ሀሳብ ሼር አድርገን አብረን እንጸልያለን። ጌታ ይመስገን። ፓርት 2 ፓስተር እዚህ ጋር የተናገረ ብዙ ጊዜ ብዙዎቻችን ፎከስ የምናደርገው በውጫዊ ነገር ነው። አይታችሁም ከሆነ ጸሎታችን፣ ፍላጎታችን፣ ያንዳንዱ ነገር አብልጠን የምንሻው ነገር በውጭ ላለ ነገር ነው። ኢየሱስ ግን አንድ ምሳሌ የሰጠውን ነገር እሱን ምሳሌ እንጠቀምበትና በልሳኖቻችን እንጸልያለን። ከጸለይን ደግሞ ለውጥ እናመጣለን አይደል? ቅድም አብሪስ ስለልሳን እየተናገረ ነበር፣ በኋላ ነግራቸዋለሁ። እናንተ የምታጸዱት አለ የወጭቱን ውጨኛውን ክፍል ነው አለ። ብታጸዱት የማይጠራው አለ
ውስጥ ቆሻሻ ስለሆነ ነው። እነን ቦርናጌን ላልሆኑ ሰዎች ነው የሚነግራቸው። ምንድነው መፍትሄው? ቦርናጌን መሆን ነው። አንድ ጊዜ ዳግም ከተወለድክ በኋላ ውጪ ቀላል ነው። እኔና እናንተ ዳግም ተወልደናል፣ ውስጣችን በጣም ንጹህ ነው። ግን እነን ምሳሌ ስላሳሰብ ቅድም ፓስተር እንዳለው አንድ ቦታ ወይም ደግሞ ቤታችንን ለማጽዳት የጸዳ አይምሮ ካለን ንጹህ ኢንቫይሮንመንት ንጹህ አትሞስፌር የሚፈልግ ሰው ካለ ሁልጊዜ ጽዳት ሰራተኛ አይፈልግም አይደል? ምን አደረጋቸው ነገሮች በጣም ጥቃቅን ነገሮች ናቸው፣ ነገሩን ያጸዱታል። አሁንም ጉዳዩ ያለው ከውጭ አይደለም፣ ጉዳዩ ያለው በልባችን ላይ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ብዙ አትታገሉ፣ መቀየር ያለብህ የልብን አስተሳሰብ ነው። ባለፈው ሳምንትም ስንነጋገር ነበር፣ ግንዱ ጤናማ ከሆነ ፍሬው በቃ ሰላም ነው። ሰው ደግሞ ሁሉ ጊዜ ፎከስ የሚያደርገው ፍሬው ላይ ነው። ጸሎታችንም አባቱ እንትኑን ቀየር፣ በቃ እንትኑን እንደዚህ አድርገ፣ እንትኑን እንደዚህ ከማለት ግንዱን ከቀየርከው አለ። ግንዱ ያድግ ያድግና ሲያፈራ የሚያፈራው የግንዱ አይነት ነው። እንዳትሳሳቱ፣ ኢየሱስ ክርስቶስ ሲናገር አንድ ምንጭ ሁለት ነገር መስጠት አይችልም ማለት። ስለዚህ መቀየር ያለበት ምንጩ ነው። ዛሬ ምንጫችንን እንቀይራለን። እያወራሁት ያለው ስለ ዳግም ስለመወለዳችን ሳይሆን ፓስተር ከተነሳበት ሐሳብ ሐሳባችን ስለለመለወጥ ሐሳብን ደግሞ እንድንለውጥ ዘኪዮስ የሚባለው ሰው የትዝ ይላችኋል? ቀራጭ ነው አይደል? ከዛ ኢየሱስ ክርስቶስ እሱን ለመለወጥ በቃ ከዚህ በኋላ ሌላ ትምህርት አልሰጠው፣ በቃ ውረድና ዛሬ እቤት እገባለሁ አለ አይደል? ልክ ቤት ገብቶ ፌሎሺፕ ሲያደርጉ ራሱ ከዛሬ በኋላ እስካሁን ቀራጭ ነበርኩኝ አለ። እንደዚህ አጥፍቼ ከሆነ እንኳን ካሳ ከፍላለሁ አለ። አያችሁ፣ መለወጥ የምንችለው ውስጠኛው ማንነታችን ከእግዚአብሔር ጋር ባለው ህብረት። ዘኪዮስን የቀየረው ሌላ ምንም ነገር አይደለም። ዛሬ በቃ በቤት እገባለሁ። ከቤት ደግሞ አብረው ከሆነ ነገሩ ምን እንደሚሆን ያውቀዋል። ግን ወደ ቤቱ እንዲገባ ያደረገው ኢየሱስ ክርስቶስ በዛ ከተማ በብዙ ሰዎች ቤት አልፏል። ዘኪዮስ ግን ያለውን ራብ አያችሁ አይደል? ዛፍ ላይ ወጥቶ ያየዋል። የለውጡ ምክንያት እንደሆነ ያውቀዋል። ግን እንዴት መድረስ ይችላል ኢየሱስ ጋር? መድረስ ባይችል እንኳን አንድ ነገር ማድረግ ይችላል። ዛፍ ላይ መውጣት ይችላል። ይሄ ሰውዬ ዛሬ ዛፍ ከወጣ ቤቱ ብገባማ አለ ኢየሱስ። እዚህ ዘኪዮስ ምንም መንጠራራት የለብህም አለ። ዛሬ በቤት አብረን እናሳልፋለን። በጣም ቀላል ነገር ነው። ከእግዚአብሔር ጋር ህብረት ካደረግን ውስጡ የወጭቱ ውስጡ ጸዳ ማለት ነው። እሱ ከጸዳ ውጪው በጣም ቀላል ነው። አሁን የምንጨነቅባቸው የምናዝንባቸው ተስፋ የምንቆርጥባቸው በቃ ግራም የሚያጋቡን ነገሮች፣ ለዚህ ነው እግዚአብሔር አንዳንድ ጊዜ በጣም ጨካኝ አምላክ ነው የሚመስል። ማለት እኛ ተስፋ እየቆረጥን እኛ ግራ እየተጋባን በብዙ ነገር እያለፍን ምንም አይደርስልን፣ ደግሞም አያዝንልን። ማለት ቢያዝንልን አይታችኋል፣ ኢየሱስ አዘነላቸው ከዛ ፈወሳቸው ነው። አሁን ግን ምንም የሚታዘንልን ነገር የለም። ለምንድን ነው? ለውጡ ያለው አሁን ፓስተር እንደተናገረው እኛ እጅ ላይ። ለዚህ ነው አሁን እንደ ብሉይ ኪዳን ጌታ ወይ ወደ እኔ ዘንበል በል፣ በቃ በጨነቀኝ ጊዜ ወደ እሱ ጮኩኝ ሳትል ሳይጨንቅ አብረ ህብረት ማድረግ እንችላለን። ለምን እንደውም የተባለው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ በአንዳች አትጨነቁ። ስለዚህ ጨነቀው ብሎ የሚደርስልን አምላክ የለንም። የማንጨነቅበትን ፖቴንሻል ነው እግዚአብሔር የሰጠን። እና አንዳንድ ነገሮች ፕራክቲካሊስት በህይወታችሁ አንዳንድ ጊዜ የምናልፍባቸው ነገሮች እግዚአብሔር አብሮት ያለው ሰው በዚህ ነገር ላይ ማለፍ የለበት። ከዛ ደግሞ በንጋቴውም እንደዚህ አይነት ነገር ነው የምናሳልፈው፣ በንጋቴውም እንደዚህ አይነት ነገር ነው የምናሳልፈው። ስለዚህ አሁን ማድረግ ያለብን ቆም ብለን አንዳንድ ነገሮች ካልሰሩ ችግሩ ከያዝነው እውቀት ነው። ስለዚህ እውቀታችን መቀየር አለብን። እውቀታችን ደግሞ የምንቀይርበት አንድ ነገር ህብረት በማድረግ ነው። በልሳን የሚጸልይ ራሱን ምን ያደርጋል? እሺ፣ ባለፈው እሁድም አልነበርኩኝም፣ ግን ቅድም አብርሽም እየጸለየ ነበር፣ አጥብቆ እያጸለየን ነበር። መጸለይ ያለብን በልሳን ነው። ለምን? ውስጣችን ከታነጸ አይደል? እግዚአብሔርን ሄደን ሩቅ ቦታ ላይ እኮ ስለራቀ አይደለም፣
መለወጥ ያለብን እኛ ነን የምንለወጥ የሚለውጠን ምንጩ ደግሞ መንፈስ ቅዱስ በልባችን ፈሰሰና ኢየሱስ ሲናገር በእኔ የሚያምንብኝ አለ ከወዱ የህይወት ውሃ ምንጭ ይፈልቃል። ስለዚህ ማፍለቅ እኔና እናንተ ፋንታ ነው። በቃ ምንጩ በእኔና በእናንተ ውስጥ ቁጭ ብሏል። ስለዚህ አሁን በልሳኖቻችን እንጸልያለን።